كأدوا عدل بقال عندنا تننا جغن نتن بمورس لإثيوبيا سلامنا بلتغنا يدرشاتشن النوات ألنسلو بمئراب قوندرزوني ميقينيو يزادة تاكالات تناغرو አንደመቶ 27ኛው የአድዋ ድል በዓል በመዕራብ ጎንደር ዞን ገንደውሃ ከተማ በወታደራዊ ትርኢት በመታጀብ ተከብሯል። ቴዎድሮስ ደሴ ከስፍራው ዝርዝር አድርሶናል። የካቲት 23 ሲወሳ ጣሊያን የሽንፈትን ካባ የተከናነበችበት ኢትዮጵያን አኩሪ ድልን የተቀዳጀችበት ለጥቁር አፍሪካን ታላቅ አህጉራዊ ጽናት የተረጋገጠበት ቀን ነው። يزي زمناي شري يدل بالبيت يونوت جغنا باتو جاچن بيامتو يكاتي تاياسوس كان بمزكر يادوا دل بال بملاحا غريتو بدمكتي كبرال بمراو غندرزون غندوا كتمام يادوا دل بال بوتا درو ترئيت بدمكتا كبرال يدلانتا باتو جاچن آتنتا چون كسكسو دما چون افسسو نزان نتن داسر كبون خلو كادوا دل بال عند نتن ناجغ نتن بمورس لأيتيوبيا سلام النابلس اغنى يدرشا چون دمي واتو بمراو غندر زون يمي گنيو ببالو يتاد دمو يزاز تاكالات تناغروال وانا انسپكتر غوبز يابر راب بالالو ياب باك فلو ترزمه چهالا فينا لا عند نت لسلام من نساتن يالب بنا با اكوي تاكبار يمي سمارو سووچن كچالن با دبلوماسي فتتن ود عند النت ديما تمادرغنو قال تشال دمو اول غزي يتترامسچ اغراچ منورس كلللب ادرس يبكلاچنن يصطتاون سرا يسران اغراچنن سلام مادرغنا ود نبرچبت يلمات غزو يتترامد مادرغنو كانيا ميتبقو شامبل جغنو عالمو بالالو ك 8ኛ ميكانيزد كفله طور يتنت اباتوچاچن ياسركبونن اغر بوستن باوچم يهونا يميفتو يميغاتمو ليونتوچن በማጥበብ እንደ መከላከያ ሰራዊት የኢትዮጵያን ህዝቦች ሰላም ማስከበር መደንበሯን የሚደፍራትን እነሱን የመከላከር ስራና የመጠበቅ ስራ እንሰራለን። ሰላም ወልጃ ለምባላለሁ ለሀገራችን ያው አለን ነው ጸጣና አስከብራለን አንድነት እንመኛለን። ይሄ በጎጥ በምን በዘር ሚከፍል አካል አንፈልግም ለሀገራችን ብቻ ነው ምንቆመው ሁሉም ህዝባችን ደማችን አንድ ስለሆነ በአንድነት እንሰራለን። ሳጅን ብራሙ ሰጣባላለሁ የመተማ ወረዳ ፖሊስ አባሌ የነሱን ጀግንነትና የነሱን ጽናት ወርሰን ሁላችንም አንድነታችንን አጠናክረን መስራት መቻለበት። በተለይም ወጣቱም ሆነ ማንኛውም አካል ከብሔር ወጥቶ ከጎጥ ወጥቶ አንድነቱን አጠናክሮ ልክ ካሁን በፊት አባቶቻችንን ያየነውን አሁንም ቢሆን በዛ ልክ በጽናት የመጣውን መፋለም መቻለብን። ይሄን ስንፋለም ግን ሁሉም ሰው አንድ መሆን መቻለብን። አባቶቻችን በአንድነትና በጽናት ቆመው ለዋለዩነቷ የተከበረና ንጻነቷ የተረጋገጠ አንዲት ኢትዮጵያን ባድራ አስረክቦና ሊያሉት የጸጣ ካላቱ ወጣቱም የዛሬቱን ኢትዮጵያ አስከብሮ ለነገው ትውልድ ለማሻገር በአንድነት መቆም እንዳለበት መክረዋል። የአባቶቻችን ግድት ያንን ተረርቶ አሁን ያለችውን ኢትዮጵያ በአንድ በመሆን በመተባበር በሄበረ ሰዎች ሰንለያይ ምንም ሳንሆን በሁሉም አንድ ሆነን አገራችን የተገኘውን ሰላም ማስጠበቅ እኩልነት የተረጋገጠበት ኢትዮጵያ መፍጠር ያስፈልጋል። ወጣቱም እንዳባቶቻችን እንደናጽ ምንልክ እንደነተየጠይቱ ብሎም ከዛ በፊት እንደነበሩት መንግስታት ለናጽ ቴዎድሮስ እንተሰለ ጀግኖች ያለበት አገር ስለሆነች ኢትዮጵያ ከነሱ ጀግንነትን ቁርጠኝነትንና ያገር ፍቅርን ያገር ማንነትን መማር እንዳለበት ነው የሚሰማኝ። ካድዋ በቃ አንድነትን ህብረ ብሔርነትን እንመኛለን። ለቱረዳንም ይሄንን ማስተማር ያለብን ወጣቱ ሌላል ዋልታና የተለያየ ቦታ ምን ይመቻል ያለበት ማንኛውም አካል በዚህ ጉዳይ የነሱ አባቶቻችንን ወርሰን በጀግንነትና በአንድነት በጽናት ተጠናክረን ሀገራችንን መጠበቅ መቻልና ያለብ ለማተ በዝክረ ባሉ የዞኑ ከፍተኛ ስራ ኃላፊዎችን ጨምሮ ከጎረቤት ሀገር ሱዳን ባሶንዳ ዞን የመጡ ሱዳናውያንም ታድመዋል።